ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የሶስተኛ ክፍል የአማርኛ ቋንቋ ትምህርት ነው። የትምህርቱ አዘጋጅ የሬዲዮ ትምህርትና የአጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት። የትምህርቱ አቅራቢ አይዳ መሐመድ። እንደምናሉ መምህር። እንደምናላችሁ ተማሪዎች። ተማሪዎች ባለፈው ሳምንት በዝግጅት 19 ዋና ቃልና ቅጥያዎች በሚል ተምራችሁ ነበር። ከተማራችሁት የምታስተውሉትን እጃችሁን ያወጣችሁ ለክፍል መምህራችሁ ተናገሩ። እባክዎ መምህር የተማሪዎቹን መልሶች በማበረታታት ይቀበሏቸው። ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? ጎበዞች። ዋና ቃልና ቅጥያዎች በሚለው ርዕስ ዋና ቃል ራሱን ችሎ ትርጉም እንደሚሰጥ፣ ኦችና ዎች የብዙ ቁጥር አመላካች ቅጥያዎች እንደሆኑ በዝርዝር አይተናል። ተማሪዎች በዛሬው በ20ኛው የሬዲዮ ትምህርት ዝግጅት የደን መጨፍጨፍ የሚያስከትለው ውጤት በሚል ርዕስ እንማራለን። ለመሆኑ የደን መጨፍጨፍ ማለት ምን ማለት ነው? እስኪ ስለ ደን መጨፍጨፍ የምታውቁትን ለክፍል መምህራችሁ እጃችሁን ያወጣችሁ ተናገሩ። እባክዎ መምህር መልሶቻቸውን በማበረታታት ይቀበሏቸው። ተማሪዎች መልሱን ተናገራችሁ? ጎበዞች። ደን ለሰው ልጆች በርካታ ጥቅሞች ይሰጣል። ከነዚህ መካከል ለቤት ቁሳቁስ መስሪያ፣ ለማገዶነት እንዲሁም የተፈጥሮ አየር ሁኔታ እንዳይዛባ ደኖች የማይተካ ሚና አላቸው። ተማሪዎች እስኪ ትምህርቱ የበለጠ ግልጽ እንዲሆንላችሁ የግብርና ባለሙያ የሆኑት አቶ ገብሩ ተክሌ የደን መጨፍጨፍ የሚያስከትለውን ውጤት አስመልክቶ ለሬዲዮ ተማሪዎቹ የሚያደርጉትን ሙያዊ ገለጻ አብረን እንከታተል። እንደምን አላችሁ ተማሪዎች? ደና እንደምን አሉ መምህር? ባለፈው ሳምንት አንድ እንግዳ እጋብዘላችኋለሁ ብዬ ነበር። አዎ መምህርት። መልካም። እንደምትተዋቸው እዚህ መካከላችን ይገኛሉ። ራሳቸውን በማስተዋወቅ ትምህርት ይሰጡናል። በጥሞና ተከታተሉ። እንደምን አላችሁ ተማሪዎች? ደና እንደምን አሉ። ስሜ አቶ ገብሩ ተክሌ ይባላለሁ። የግብርና ባለሙያ ነኝ። መምህርታችሁ እንደነገሩኝ የደን መጨፍጨፍና የሚያስከትለው ውጤት ላይ ትምህርታዊ ገለጻ ለማድረግ ነው እዚህ የተገኘሁት። ደን ለሰው ልጆች በእለት እለት ኑሯቸው ላይ ያለው ጠቀሜታ በጣም ብዙ ነው። የእለት ኑሯችንን ለመምራት የደን ውጤቶችን በተለያየ መልኩ እንጠቀምበታለን። ለምሳሌ ለማገዶነት፣ በቤት ውስጥ ለምንጠቀምባቸው የተለያዩ የመገልገያ ቁሳቁሶች፣ እንዲሁም የአየር ንብረት እንዳይዛባም ጭምር ደን ለሰው ልጅ ያለው ሚና ከፍተኛ ነው። ደን ጠቀሜታ ቢኖረውም በተለያየ መልኩ ያላግባብ ሲጨፈጨፍ ወይም ሲቆረጥ ይታያል። ደን የሚጨፈጨፍባቸውን መንስኤዎች ስናይ ደግሞ ለማገዶነት፣ ለእርሻ ስራ፣ ለተለያዩ የመገልገያ ቁሳቁሶችን ለመስራት ሰዎች ደንን ሲጨፈጨፉ እናያለን። ግልጽ ሆነላችሁ? አዎ።
ጥያቄ ያለው ተማሪ አለ? አዎ። ደን በመጨፍጨፉ የሚያመጣው ጉዳት ምንድነው? ጥሩ ጥያቄ ነው። ደን በሚጨፈጨፍበት ጊዜ የሚከሰቱ በርካታ ችግሮች አሉ። ከነዚህም መካከል የአፈር መሸርሸር፣ የሙቀት መጨመርና ዝርያቸው በቀላሉ የማይገኙ ተክሎች መጥፋት በዋናነት መጥቀስ ይቻላል። ደኖች እንዳይጨፈጨፉ መውሰድ ያለብን መፍትሄ ምንድነው? ወደሱ ለመጣ ነበር። ጥሩ ጥያቄ ነው ያነሳው። ደን እንዳይጨፈጨፍ መወሰድ ያለባቸው በርካታ መፍትሄዎች አሉ። ሰዎች ደንን ለተለያየ ተግባር የሚጨፈጭፉት በማወቅም ባለማወቅም ነው። ስለዚህ የመጀመሪያው ስራ ሊሆን የሚገባው ለህብረተሰቡ በትምህርት ግንዛቤ መፍጠር ነው። በተቆረጡ ዛፎች ምትክ ሌሎች ተክሎችን መትከል፣ ደኖችን መንከባከብ፣ ለደኖች የተለየ ትኩረት ሰጥቶ መጠበቅ፣ የሚጨፈጭፉ ግለሰቦችን ማስተማርና ግንዛቤ መፍጠር በመፍትሄነት ከሚጠቀሱት ውስጥ ዋነኞቹ ናቸው። ሌላ ጥያቄ ያለውና በገለጻው ላይ ያልገባችሁ ሐሳብ ካለ መጠየቅ ትችላላችሁ። ገብቶናል። በጥሞና ስላዳመጣችሁኝ በጣም አመሰግናለሁ። እኛም እናመሰግናለን። አቶ ገብሩን በድጋሚ እናመሰግናለን። ተማሪዎች ገለጻውን በጥሞና ተከታተላችሁ? ጎበዞች፣ እስኪ ካዳመጣችሁት ገለጻ የተረዳችሁትን ሐሳብ ተራ በተራ እጃችሁን ያወጣችሁ ለክፍል መምህራችሁ ተናገሩ። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። አመሰግናለሁ መምህር። የተረዳችሁትን ሐሳብ ለመምህራችሁ ተናገራችሁ? መልካም። ደን ለሰው ልጅ በርካታ ጠቀሜታ እንደሚሰጥ፣ ደንን የሰው ልጅ በማወቅም ሆነ ባለማወቅ ለተለያዩ ተግባራት እንደሚጨፈጭፉ ወይም እንደሚቆርጡ፣ እንዲሁም ለህብረተሰቡ የደንን ጠቀሜታ አስመልክቶ እንክብካቤ እንዲያደርጉ ትምህርት መስጠት እንደሚገባ በገለጻው ሰምተናል። ተማሪዎች እስኪ ከገለጻው ውጭ ስለ ደን መጨፍጨፍና የሚያስከትለውን ውጤት አስመልክቶ የምታውቁትን በየቡድናችሁ ተወያዩበት። እባክዎ መምህር በየቡድናቸው በንቃት እንዲሳተፉ ያግዟቸው። ተማሪዎች በየቡድናችሁ ተወያያችሁ? በጣም ጥሩ። አሁን ደግሞ ከእለቱ ትምህርት ዋና ዋና ነጥቦችን ባጭሩ ላስታውሳችሁ። ደን በሰው ልጅ የእለት ተእለት ህይወት ጋር ከፍተኛ ጠቀሜታ እንዳለው፣ ደን ለማገዶነት የአየር ንብረት እንዳይዛባ ጠቀሜታ ያለው መሆኑን፣ ሰዎች ደንን ለማገዶነት ለእርሻ መሬት እንዲሁም ለተለያዩ የቤት ውስጥ መገልገያ ቁሳቁሶች እንደሚቆርጡ፣ በተቆረጡ ደኖች ምትክ ሌሎች መትከል እንደሚገባ፣ እንዲሁም ለደኖች ልዩ ትኩረት ሰጥቶ ሁሉም ህብረተሰብ ጥበቃ ማድረግ እንደሚገባን በዝርዝር ተምረናል። ተማሪዎች የእለቱን ትምህርት ከማጠናቀቃችን በፊት ከእለቱ ትምህርት ጥያቄዎችን ልጠይቃችሁ። እናንተም በየተራ እጃችሁን ያወጣችሁ ለክፍል መምህራችሁ ተናገሩ። እባክዎ መምህር የተማሪዎቹን መልሶች በማበረታታት ይቀበሏቸው። አንደኛ፣ ደን ለሰው ልጅ በርካታ ጥቅሞችን ይሰጣል። ሀ እውነት፣ ለ ሐሰት። ተማሪዎች
ተማሪዎች መልሱ እውነት ነው ብላችሁ ከመለሳችሁ ትክክል ናችሁ። ምክንያቱም ደን ለማገዶነት አፈር እንዳይሸረሸር ስለሚጠቅም ነው። ሁለተኛ ህብረተሰቡን ማስተማር ደን ያለ አግባብ እንዳይጨፈጨፍ ይረዳል። ሀ እውነት ለ ሐሰት። ተማሪዎች መልሱ ሀ እውነት ነው ብላችሁ ከመለሳችሁ ትክክል ናችሁ። ሶስተኛ ከሚከተሉት አንዱ ደን በመጨፍጨፍ የሚከሰት ችግር ነው። ሀ የአፈር መሸርሸር፣ ለ የሙቀት መጠን መጨመር፣ ሐመረውሃ የተለያዩ የተክል ዝርያዎች መጥፋት፣ መ ሁሉ። ከሚከተሉት አንዱ ደን በመጨፍጨፍ የሚከሰት ችግር ነው። ሀ የአፈር መሸርሸር፣ ለ የሙቀት መጠን መጨመር፣ ሐመረውሃ የተለያዩ የተክል ዝርያዎች መጥፋት፣ መ ሁሉ። ተማሪዎች መልሱ ሁሉም ነው ካላችሁ በትክክል መልሳችኋል። ምክንያቱም ሁሉም ደንን በመጨፍጨፍ የሚከሰቱ ችግሮች ስለሆኑ ነው። አራተኛ ህብረተሰቡ ደንን በማወቅም ሆነ ባለማወቅ እንዳይጨፈጭፍ ምን መደረግ አለበት? ሀ ማሰር፣ ለ ማስተማር፣ ሐመረውሃ ደኑን ማቃጠል። አራተኛ ህብረተሰቡ ደንን በማወቅም ሆነ ባለማወቅ እንዳይጨፈጭፍ ምን መደረግ አለበት? ሀ ማሰር፣ ለ ማስተማር፣ ሐመረውሃ ደኑን ማቃጠል። ተማሪዎች ለማስተማር በማለት መለሳችሁ በጣም ጥሩ። አምስተኛ ደን እንዳይጨፈጨፍ መደረግ ካለባቸው መፍትሄዎች ሁለቱን ተናገሩ። ተማሪዎች ህብረተሰቡን በማስተማር ግንዛቤ መፍጠርና ጥበቃ ማድረግ እንዲሁም ሌሎች ደን እንዳይጨፈጨፉ የሚረዱ መፍትሄዎች ናቸው ብላችሁ ከመለሳችሁ በትክክል መልሳችኋል። ተማሪዎች የዕለቱ ትምህርታችን በዚሁ ይጠናቀቃል። ሳምንት ቃላትን ማጣመርና መነጠል በሚል ርዕስ የተዘጋጀ ትምህርት ይዤላችሁ ቀርባለሁ። እስከ ሳምንት ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች፣ ደህና ሁኑ።